ለማድረኝ ኩራቴም ለሀገሬ አልሻ ማየት ልባድመሬ አልሳሳም ኩራሽም ለህይወቴ። ሁሌም መከላከያ ሰራዊት ለኢትዮጵያ ብቻ ሳይሆን ለጥቁር ህዝቦች ሁሌም የነጻነት አርያ ነው። የነጻነት ባንዲራ ሆኖ በዓለም የሚውለበለብ ነው። ይሄንን በደንብ አይተናል። በቃ ኢትዮጵያ በአጠቃላይ ዘር፣ ሃይማኖት፣ ብሔር ሳትለይ ተነስታለች። ይሄ ጁንታ አሁን የቀረው ርዝራዡ ብቻ ነው የቀረው። በቃ ኢትዮጵያ ተነስታለች፣ አለቀ። በቃ ማድረኝ ኩራቴም ለሀገሬ አልሻ ማየት ልባድመሬ አልሳሳም ኩራሽም ለህይወቴ። ኢትዮጵያውያን በታማኝነት ሀገራቸውን በመወደድ ለሀገራቸው ፍቅር ቅድሚያ ሰጥተው ሀገራቸው ላይ ቢሰሩ ራሱ ግንባር። ኢትዮጵያ ህዝብ ዳር እስከ ዳር እስከተነሳ ድረስ መጨረሻ እልባት እስከምደርስ ድረስ በዚህ ተጠናክሮ መቀጠል አለበት ብዬ ነው መልእክት ለማስተላለፍ ፈልጉ። በየመንገዱ በየቦታው የቀረው ርዝራዡን መልቀምና እነሱን መቃብራቸው እስከምንሸኝ ድረስ አይወጡም። አለቀላቸው። አልሳሳም ኩራሽም ለህይወቴ ሲኦል ደርሰን ሀገራችን እናፈርሳለን ብለው ሲሉ እኛ ደግሞ ለአለፈው 27 ዓመት ሲኦልን አሳይተውናልና ወደዛ ሲኦል እንደገና መመለስ አንፈልግም። ስለዚህ ባለን አቅም ሁሉ እነሱን ማሸነፍና ኢትዮጵያን ማስቀጠል እንፈልጋለን። የዛ አካል መሆናችን ደግሞ በጣም ደስ ይለናል። ኢትዮጵያ ህዝብ አሁንም ድጋፋችሁ አይለይ እላለሁ። ይሄን ቀን በማየቴ ደግሞ በጣም ደስ ብሎኛል። ኮራው በኢትዮጵያዊነቴ። ከአገሬ ድንበር ላይ የማንነኝ ንቅንቅ